በሰሜን ኢትዮጵያው በነበረው ጦርነት ሳቢያ ከአንድ አመት በላይ ከብሔራዊ የኃይል ቋት ጋር ተቋርጦ የቆየው የትግራይ ክልል ርዕሰ ከተማ መቀሌ ከብሔራዊ የኃይል መቆጣጠሪያ ማዕከል ወይም ግሪድ ጋር ተገናኝቷል የኢትዮጵያ ኤሌክትሪክ ኃይል ከዚህ ቀደም ጦርነቱ በተካሄደባቸው የአፋር አማራና ትግራይ ክልሎች እንዲሁም ደግሞ የኢፌድሪ መከላከያ ሰራዊት በተቆጣጠራቸው አካባቢዎች የኤሌክትሪክ መስመሮች ጥገና በማከናወን አካባቢዎቹ መልሰው ኃይል እንዲያገኙ ሲያደርግ መቆየቱ ይታወሳል አሁን ደግሞ የትግራይ ክልል ድረሳ ከተማ መቀሌ ከብሔራዊ ኃይል ቋት ጋር እንዲገናኝ መደረጉን ዝግጅት ክፍላችን በስልክ ያነጋገራቸው የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ሞገስ መኮንን ገልጸውልናል ከግሪድ ጋር ተገናኘ ማለት ተጨማሪ ሀይል የሚፈልግ ከሆነ ከግሪድ ማግኘት ይችላል አሁን ለጊዜው ወደ ግሪድ የሚያስገባው የሚያስተላልፈው ነገር ስል ነው እንጂ ወደ ግሪድም መልሶ ሀይል መላክ የሚችልበት እድል ይኖራል ይሄ እድል ላለፉት ከአንድ አመት ለሚበልጥ ጊዜያት ተቋርጦ ነበረ ስለዚህ ከግሪድ ጋር ምንም አይነት ኮኔክሽን የለም ይሄ ባለመሆኑ ምክንያት ትግራይ ክልል ላይ ምን ያህል ሀይል ይጠቀማሉ ምን ያህል ሀይል ይፈልግ ነበረ የሚለውን ነገር እሱ ለይቶ በዚህ ደረጃ አገልግሎቱ ይሄን ይፈልግ ነበር ብሎ ለማለት አስቸጋሪ ነው አሁን ከዚህ በኋላ ግን ለምሳሌ የመቀሌ ተገናኝቷል። ፕላንት ያለውን መረጃ ይዘን ብናወራ ከአላማጣ መሆኒ ያለው መስመር አንድ መቶ ሰባት ሜጋዋት መጫን ችሏል ስለዚህ ወደዚህ አንድ መቶ ሰባት ሜጋዋት ማስተላለፍ ችለናል ማለት ነው ቀደም ባሉት ጊዜያት ከዚህ ያነሰ ሀይል ይጠቀሙ እንደነበር ነው መረጃዎችን የሚያሳዩት ስለዚህ ሀይል ማግኘት ሳይሆን ተጨማሪ ሀይል ማግኘት የሚችሉበት ነገር ፈጥሮላቸዋል አካባቢዎች ሀይል ያገኙ እንደነበር በተለያየ መንገድ ስንሰማ ስለነበር ስለዚህ ተጨማሪ አቅም ይፈጥርላቸዋል ማለት ነው ሀይል የሚያገኙበትን የኢትዮጵያ ኤሌክትሪክ ኃይል በቀጣይነት በትግራይ ክልል የሚገኙ የከፍተኛ ኃይል ማመንጫ መስመሮችን መፈተሽና ጥገና የሚያስፈልጋቸውን የመጠገን ስራ እንደሚሰራም ዳይሬክተሩ ጨምረው ነግረውናል የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ በትግራይ ክልል የኤሌክትሪክ መሰረተ ልማቱ ላይ የደረሰውን ጉዳት በመለየት አስቸኳይ ጥገና በማድረግ በአጭር ቀናት ህብረተሰቡ የኤሌክትሪክ አገልግሎት እንዲያገኝ ለማድረግ በሚቻልበት ሂደት ዙሪያ ተወያይቶ ውሳኔ ማሳለፉን የገለጸ ሲሆን የተለያዩ የቴክኒክ ባለሙያዎች ቡድንም ከሰሞኑ ወደ ክልሉ ይሰማራል ብሏል ዜናውን ያዘጋጀው ርሚያ ያስበጋሻው ነው